ሰላም እንደምን ቆያችሁ ያቡት ኤችዲ ቤተሰቦች ዛሬ እንደሚከተለው ባህላዊ የምግብ አሰራር ልናሳያችሁ ከች ብለናል ይህ ባህላዊ ምግብ ደግሞ የቡርጂ ባህላዊ ምግብ ሲሆን ፍቄ በመባል ይታወቃል ለፍቄ የሚሆኑ ግብአቶችን ሁሉ አዘጋጅተናል ጎመን ቃሪያ ጨው ሽንኩርት ያልበሰለ ቦለቄ ሲሆን ይሄ የበሰለ ቦለቄ ነው ያልበሰለውን ቦለቄ አጥበን በመጣድ ለተኩል ሰዓት ወይም ለአንድ ሰዓት ያክል እናበስለዋለን ለጊዜ እንዲያመችን የበሰለ ቦለቄ አዘጋጅተናል በቆሎ ዱቄት ቅቤና ዘይት ከዛ ቀጥሎ ደግሞ ጎመናችንን እናስተካክላለን ይሄ ዳንቀላ ጎመን ነው ማንኛውም አይነት ጎመን መጠቀም እንችላለን የታጠበ ጎመን ነው ምንም አያሰጋም የታጠበ ጎመን ነው ያዘጋጀነው ጎመናችንን እየከተፍን ነው በፈለግነው አይነት መክተፍ እንችላለን መቀንጠስም ይቻላል እንዲያምርልን ስንፈልግ ደግሞ ድቅቅ አድርገን እንከትፋለን ድስታችንን አዘጋጅተናል ጎመናችን ከትፈን ጨርሰናል አሁን ወደ መስራት እንሄዳለን በድስታችን ላይ ቢያንስ ያው ሴቶችኛ መመጠን እንችላለን የዱቄታችንና የጎመናችን የሚያብቃቃልን ውሃ በአንዴ ጨምረን ድስታችንን ለዛሬ የምንጠቀመው በከሰል ላይ ነው ከሰል ላይ እንጥዳለን ውሃው እስኪፈላ ሽንኩርትና ቃሪያችንን እንከትፋለን ነው ውሃችን ስለፈላ ቀድመን እሱን እናደርጋለን ውሃችን ስለፈላ ጎመናችንን እንጨምራለን የታጠበ ጎመን ነው ጎመናችን አልገናል አንዴ እስኪፈላልን ድረስ እንከድነዋለን ሽንኩርታችንን እንከትፋለን ሽንኩርቱን ከትፌ ጨርሻለሁ ይሄ ቀይ ሽንኩርት በመባል ይታወቃል ቅጠል ሽንኩርት አለ ደግሞ እኛ አካባቢ ብዙ ጊዜ ለምደነዋል እሱ ማግኘት ስላልቻልኩኝ ነው ቃሪያችንን ያዘጋጀንና ቃሪያና ሽንኩርት ትንሽ ሽታ እንዲሰጠን ያክል ብቻ ነው አናበዛም ትንሽ ነው የምንጠቀመው አሁን ደግሞ ጎመናችን በሰለልን ነው ቦለቄያችንን እንጨምራለን የሚበቃልን ያክል መጠቀም እንችላለን ያው የምንጠቀመው ዱቄት ያክል ይወስናል የሚበቃኝን ያክል እየተጠቀምኩኝ ነው እናንተ ተሰሩ ግን ምን ያህል ይበቃኛል ብላችሁ አስባችሁ ሰራላችሁ ዘይት ትንሽ እናደርግበታለን በኋላም ስለምናደርግበት አናበዛም አሁን በቃኝ ያክል ተጠቅመናል ሽንኩርትና ቃሪያውንም አንድ ላይ እናደርግበታለን ጨው እንጨምራለን በእጅ መገመትም ይቻላል እኔ ግን በማንኪያ ያደረኩበት ነው
እንዳይበዛብኝ እናቀላቅለዋለን። እስኪ በስለን ትንሽ ጊዜ እንጠብቃለን። ጎመናችንን ሁሉ ነገር አንድ ላይ እንዲበስል ድስታችንን ዘግተን ለ5 ወይም 7 ደቂቃ እንጠብቃለን። አቡት ኤችዲን ሰብስክራይብ በማድረግ ቤተሰብ እንዲሆኑ አዲስ መረጃ እንዲከታተሉ ጋብዛለሁ። ሰብስክራይብ ማድረግ እንዳትረሱ። ጎመናችንንና ቦለቄያችንን እናያለን። መብሰሉን ጨው፣ ዘይት የተመጣጠነ መሆኑን ቼክ እናደርጋለን። አሪፍ ነው። በቂ ጨውም በቂ ዘይትም ገብቶበታል። አሁን ወደ ዋናው ስራ እንሄዳለን። ይሄ በቆሎ ዱቄት ነው። በቆሎ ዱቄቱን በውሃ እያረሰለስን እናሸዋለን። በቡልጂኛ ፍቅ ይባላል። በውሃ እናረሰልሰዋለን። በደንብ እንዳይቦካብን አድርገን የግድ እንደዚህ የምናደርገው በእጅ ነው። ይሄ ፍቅ ይባላል። እንደዚህ ማድረግ ሽክልክል ከሚባለው ምግብ ጋር ትንሽ የተጠጋጋ ሲሆን ግን እንደ ሽክልክል አይደለም። አናሽከረክረውም። በዚህ አጋጣሚ ደግሞ ሰብስክራይብ እና ላይክ ማድረግ እንዳትረሱ። ኮሜንት መስጠት ትችላላችሁ። አስተያየታችሁንም ማጋራት ትችላላችሁ። እንጠብቃችኋለን። ኦኬ አዘጋጅተን ጨርሰናል። ይሄው እንደምታዩት በውሃ በደንብ አረስሼዋለሁ። በደንብ ማለሰለሰብኝም አልደረቀብኝም። ጨርሰናል። አሁን ወደ ድስቱ መጨመር ነው የሚቀረን። ይሄው ማየት ትችላላችሁ ውሃችንን ለ10 ደቂቃ ያክል እንዘጋዋለን ድስቱን። ምግባችንን እናያለን ምን እንደሆነ፣ ቆንጆ መሆኑን አለመሆኑን እናያለን። አሪፍ ነው፣ ምንም አይልም። ኦልሬዲ በስሏል። አሁን ትንሽ ቆይተን አውጥተን ወደ መብላት እንሄዳለን። ይሄን ይመስላል እንግዲህ የቡልጂ ባህላዊ ምግብ ፍቄ በመባል የሚታወቀው። አሰራሩን እስካሁን ያሳየዋችሁ ነው። እስከ መጨረሻ ተከታተሉን። ሲበላ ደግሞ በጣም ነው የሚጥመው። በስሎልናል። እናቀላቅለዋለን። አሪፍ ሆኖልናል። ቆንጆ ይመስላል። እንዴት ነው ስታዩት? ሽታው እኔ ጋር ብቻ ነው የደረሰው። ይሄ ነው እንግዲህ ባህላዊ ምግባችን፣ ዋነኛውና ተወዳጁ። ለኔ መቼም ይጣፍጣል። እንደዚህ ላይን ራሱ ይማርካል። ቀምሼ ያሳያችኋለሁ። በጣም የሚጣፍጠው በጣም በእጅ ነው የሚበላው። አሁን ዘመናዊ ሰዎች በማንኪያ መብላት አመጡ፣ ግን ባህላዊ ምግብ በእጅ ነው። እኛ ለመድነው በእጅ ነው የሚበላው። ይሄ ጉራንጫዎችንን ጥግ ጥግ እናደርጋለን። የሚፈልግ ሰው ብቻ የሚበላ፣ የማይመቸው ሰው ካለ አይበላም።
ይሄን ይመስላል እንግዲህ ባህላዊ ምግባችን ይሄን ይመስላል የነበረን ቆይታ ይሄን ይመስል ነበር በጣም ምጥም ምግብ ነው የሰራነው የቡልጂ ባህላዊ ምግብ ፍቄ በመባል የሚታወቅ ነው በጣም ይጥማል ከቦለቄና ከበቆሎ ዱቄት ከጎመን የሚሰራ ባህላዊ ምግብ ነው ለነበረን ቆይታ አመሰግናለሁ አቡክስ ኤችዲን ሰብስክራይብ ማድረግ እንዳትረሱ ላይክ እና ሼራችሁንም እንጠብቃለን ኮሜንት እና አስተያየት ካላችሁ መጻፍ ትችላላችሁ ባይ ባይ